አንድ ዘመን ነበር ስም ሲጠራ መሬት የሚያዳምጥ ሰማይ የሚመልስ ጠላት የሚያሸብር ወዳጅን የሚያኮራ ታሪክ የሚወደስበት የሚዘከርበት። ያ ስም በንፋስ አይበተንም ነበር፣ በተራራ ላይ እንደተቀረጸ ይቆም ነበር። የጦር ድምፅ ሲሰማ ልብ ይነሳ ነበር፣ የፈረስ እርምጃ ሲያስተጋባ ዘመን ይንቀጠቀጥ ነበር። አቢሲኒያ ኢትዮጵያ። ይህ ስም የአንድ አገር ስም ብቻ አልነበረም። የነጻነት ማህተም ነበር፣ የክብር ዘውድ ነበር፣ የጀግንነት መዝሙር ነበር። የጥቁር ህዝቦች የተስፋ ብርሃን ነበር። የኢትዮጵያ ስም በአፍሪካ ሰማይ ላይ እንደ ጥቁር ዳመና ይንጎራደር ነበር። እንደ አንበሳ ያገሳ ነበር፣ እንደ መብረቅ ያጎራ ነበር። ንጉሥ ሲነሳ አገር ይሰግድ ነበር። ሰራዊቱ ሲንቀሳቀስ ምድር ትንቀጠቀጥ ነበር። ጠላትም ብርክ ብርክ ያሰኝ ነበር። ወሰኗ በሰሜን ከቀይ ባህር ዳርቻና ከምጽዋ ወደብ ጋር ነበር። በምስራቅ ደግሞ የኤደንን አቅጣጫ ይመለከት ነበር። በምዕራብ የሱዳንን ሸለቆች ይነካ ነበር። በደቡብ ደግሞ እስከ ኦሞ ሸለቆች ድረስ የፈረሶቿ ኮቴ ይሰማ ነበር። የአክሱም መርከቦች የቀይ ባህርን ሞገድ ይቆርጡ ነበር። ነጋዴዎቿ ከሮም፣ ከግብፅ፣ ከአረብ ምድር ጋር ይነግዱ ነበር። የኢትዮጵያ ሳንቲም በውጭ ገበያ ላይ ተመራጭ ነበር። ንጉሶቿ ዙፋንን ብቻ ያውቁም ነበር፣ ጦር ሜዳን ያውቁ ነበር። የወርቅ ዘውድ ብቻ አይሸከሙም ነበር፣ ጋሻና ሰይፍን ይይዙ ነበር። በሕዝባቸው ፊትም ይመሩ ነበር፣ ከሕዝባቸው ጀርባ አይሸሸጉም ነበር። የፈረሶቿ ጭፍሮች እንደ መብረቅ ይወርድ ነበር። የመለከት ድምፅ ተራራን አልፎ ሸለቆን ይሞላ ነበር። የሰራዊቱ እርምጃ እንዳውሎ ንፋስ ይመስል ነበር። አቢሲኒያ የተፈራች ኃያል አገር ነበረች። የተከበረ ስልጣኔ ነበራት። ታሪኳ የወርቅ መጽሐፍ ነበር። ዛሬ ግን ያ የድል መለከት ዝም ብሏል። የአንድነት ድምፅ ተሰብሯል። ያ የጀግኖች እርምጃ በእርስ በርስ ግጭት ተተክቷል። የአባቶች የድል ጩኸት በክርክር ተዋጠ። የአባቶቻችን ታሪክ በአውርቶ አደሮችና በሆዳ አደር ፖለቲከኞች በቆሸሸ አእምሮና በዛገና በከረፋ የሐሳብ ልልና ቁልቁል ተረገጠ። የአንድነቱ ባንዲራ በመለያየት ንፋስ ተንገዳገደ። ልብ ያቆስላል፣ አእምሮን ያዝላል። የነበር ሲያወሩት ይመስላል ያልነበር። አምና ይህን ሰሞን እንዴት ነበር አለ ዘፋኙ። ለካ ልቡ ተቃጥሎ ነው። እውነት የሚያቃጥላል፣ ያሳረራል። የአባይን ልጅ ውሃ ጠማው ነው ነገሩ። አንድ ዘመን እኛን የሚያይ ዓለም ነበር። ዛሬ እኛ እርስ በራሳችን የጎርቅ የምታይበት ዘመን ሆኗል። የአንበሳ ልጅ ሲሞት የጅብ ልጅ ገነነ፣ አላስቀምጥ አለ ፀጉሩ እየበነን አላያቴ። የአፄ ቴዎድሮስ ጩኸት አገርን ለማንቃት ነበር። ክብሩን አሳልፎ ከመስጠት ይልቅ ሕይወቱን ሰጠ። አፄ ዮሐንስ ደም በመተማ የፈሰሰው ዘውድን ለማዳን ሳይሆን አገርን እምነትንና ነፃነትን ለማስጠበቅ ነበር። የአፄ ምኒልክ ጥበብና የእቴጌ ጣይቱ ድፍረት ባድዋ የአፍሪካን ኩራት አቆመ። የጦርነት ጥላን ቀደደ፣ የባርነት ጥላን ቀደደ። ገብርዬ ባቻ አባ ነፍሶ፣ ፊታውራሪ ሀብተ ጊዮርጊስ፣ ራስ አሉላ አባ ነጋ፣ ራስ ሚካኤል አባ ዳኛው፣ ፊታውራሪ ገበየውና ሌሎች ብዙ ጀግኖች የኢትዮጵያን ክብር በደማቸው ጠብታ ጠብቀዋታል። አንድ ዘመን ሕዝባችን ታሪክ ይጽፍ ነበር። ዛሬ ግን ታሪኩን እያነበብን እንባችን እናፈሳለን። ነገር ግን የአክሱም ሐውልት አሁንም ቁሟል። የላሊበላ ድንጋዮች አሁንም ይናገራሉ። የአድዋ ተራራ አሁንም ይመሰክራል። አቢሲኒያ ስሟ በነፋስ አይጠፋም፣ ታሪኳ በደም ተጽፏልና ክብሯም እስከ ዘላለም ድረስ ይኖራል። ታሪኳ አይሞትም። ከቀይ ባህር እስከ ነጭ አባይ ድረስ የአቢሲኒያ ስም በክብር ይነሳል። ሰላም ለኢትዮጵያ፣ ሰላም ለሕዝቦቿ። ሰላም ሁኑ። ቴዎድሮስ ሽፈራው ነኝ።